ሀይ ጋይስ ጤና ይስጥልኝ። ትዕግስት ነኝ ከሳባሄር ኤክስቴንሽን። ብዙዎቻችሁ አሁን በዚህ በኳራንቲን ከስተም ዊግ የሳባ ከርሉን ከስተም ዊግ እየጠየቃችሁኝ ስለሆነ አሁን ይሄ ለአንድ ክላይንት ያዘዘችው ነው። ዛሬ ከመውሰዷ በፊት ልቅረጽላችሁ ብዬ ነው። ሶ ዚስ ኢዝ 20 ኢንች ከስተም ነው። ዊች ኢዝ ከስተም ዊግ ማለት እናንተ የምትገዙትን ስሪ ፒስስ በክሎዥር ወይ በፍሮንታል ኮፍያ ተሰርቶ ይመጣል። ኦፍኮርስ ፕራይሱ ይጨምራል። ከሳባ ከርል የፈለጋችሁትን ቴክስቸር ግን ያው ሁሉ ብዙዎቻችሁ እና በጣም ቴክ ነው፣ እዩት፣ በጣም ብዙ ነው። ሶ ስሪ ፒስ ስትሰፉ እንደሚሆነው ማለት ነው። ኦኬ፣ ይሄ ክሎዥር በክሎዥር ነው የተሰራው። በፍሮንታልም ይሰራል። ሶ በክሎዥር የሚሰራው ይታያቸዋል። ያው ከውስጥ መኒካኑ ነጭ ስለሆነች ነው እንጂ በእናንተ ቆዳ ላይ ቆናችሁ ነው የሚመስለው ማለት ነው። ግን እኔ ሁለት አይነት ዊግ ነው ያለው ሳባ ሄር። አንዱ ሬጉላር ዊግ አለ፣ ከስተም ዊግ አለ። የምትገዙትን ፀጉር ሶስቱን ከስተም ተሰርቶ ይምጣ ካላችሁ አሁን ይሄ ያው ታውቃላችሁ፣ ሳባ ከርል ይሄ ከለሩ ዚስ ሴም ዘ ሴም ከርል ነው። ኦል ዩኒድስ ኮፍያ ሲኖራችሁ ዩኒድ ዚስ ብረሽ ዩኒድ ወተር ስፕሬ በኮንዲሽነር አንዳንዴ ውስጡ አድርጋችሁ፣ እኔ ግን አላረግም ኮንዲሽነር። አንዳንዴ ዋት አይ ለርን ኢዝ ዝም ብላችሁ ወተር ስፕሬ እያረጋችሁ ዩኒድ ኦሬጋኖ ኦይል ሊትል ቢት ትንሽ ሻይኒ ለማድረግ። ከዛ በተረፈ ዚስ ኢዝ ሳባ ከርል 20 ኢንች ነው፣ ስሪ ፒስ። በስሪ ፒስ ዋጋ ይሆንና የኮፍያው ዋጋ ይጨመራል ማለት ነው። ሶ አይ አም ኖት አክቹዋሊ ኢትስ ኖት ለእኔ ፀጉሩን ብሸጥ ይሻላል ኮፍያው። አንደኛ ቴክ ታይም ካን ቴክ ቱ ዊክስ ኦር ዊክ ለማሰራት። አሁን ይሄ በአጋጣሚ በስሪ ፒስ በክሎዥር ያሰራች ክላይንት አለች። አሁን ይሄንን እቆርጥላታለሁ እኔ ያው አበሻዎቹ አንዳንዶቹን የመቁረጥ አልችልም ስለሚሉ ቤቢ ሄር እዚህ ጋር ይኖረዋል። ከፈልጋችሁ ራሳችሁ ማውጣት ትችላላችሁ። ከዛ ይሄ ክሎዥር ነው። አንዳንዱ ደግሞ ከኢር ቱ ኢር ፍሮንታል በፍሮንታል ነው። አሁን ደግሞ ከኔክስት ዊክ በፍሮንታል የሚመጡ ዊጎች አሉ፣ እነሱን አሳያችኋል። ዚስስ ሳባ ከርል ብዛቱን እንድታዩ ነው። ኢትስ አሎት ሬጉላሩ ዊጋችን $100 ዲፈረንት አለው ግን እንደዚህ ብዛት የለውም። ይሄ ቱ ማች ነው። በት ኢትስ ቢዩቲፉል ዌን ዩ ሃቭ ዚስ ዩ ሃቭ ፎር ላይፍ ታይም። አይ አም ኖት ጆኪንግ፣ እውነቴን ነው የምላችሁ። ዩ ሃቭ ፎር ላይፍ ታይም። ዩ ኒድ ዊግ ፎር ኢመርጀንሲ፣ ፀጉራችሁን ባትሰሩ ለሁሉ ነገር። ከቆንጆ ፀጉር የተሰራ ዊግ ያው የምታውቁት የኔን ፀጉር የምታውቁት ታውቁታላችሁ። ዚስ ኢዝ 20 ኢንች ነው ማለት ነው። እስቲ ከመኒካኑ ጋር አሳያችሁ፣ ብዛቱን ዩት ላላችሁ ነው። ስሪ ፒስ የምትሰፉትን ስሪ ፒስ ነው ተሰርቶ የሚመጣው ማለት ነው። ኦኬ ታንክስ።